ወደ ሀገራችን በሰላም ገብተናል። የጉዟችን ዋነኛ አላማ የነበረው በቻይና አንደኛው በቻይና መንግስትና በአፍሪካ ሀገራት መካከል የነበረውን የትብብር ፎረም በመሳተፍ እንደ አህጉር የሚጠበቅብንና የምንፈልገውን እንደ ሀገርም ከነሱ የምንሻውን ለመወያየትና የጋራ አክሽን ፕላን ለማዘጋጀት ነበር። ሁለተኛው የቻይና መንግስት ለኛ ኦፊሻል ቪዚትም ስለጋበዘን በኢትዮጵያና በቻይና መካከል ስለነበረው ግንኙነት ወደ ኋላ መለስ ብሎ መፈተሽና ወደፊትስ እንዴት መሆን አለበት የሚል ምክክር ለማድረግ ነበር። በመጀመሪያው በአፍሪካና ቻይና ትብብር የዛሬ 3 አመት ገደማ የቻይና መንግስት እንደወሰነው በአሁኑም 60 ቢሊዮን ብር ለሚቀጥሉ 3 አመታት ከአፍሪካ መንግስታት ጋር ለመስራት ወስኗል። ይህ 60 ቢሊዮን ዶላር በብድር መልክ የሚሰጥ በኢንቨስትመንት መልክ ለኢንቨስትመንት ስራ የሚውል እንዲሁም በእርዳታ መልክ እና በአቅም ግንባታ ስራ ላይ የሚውል ነው። እንግዲህ ከዚህ 60 ቢሊዮን ዶላር የመጠቀም ሁኔታ እንደያንዳንዱ ሀገር የሚኖረው ሚና ይወስነዋል። ባለፈው ሲወሰንም የተጠቀሙ ሀገራት አሉ፣ እንብዛም ያልተጠቀሙ ሀገራት አሉ። እኛም ተክተን ከዚህ ፕሮጀክት ከዚህ ከተመደበው ሀብት የተሻለ ተጠቃሚ ለመሆን የሚያስችል ቁመናና ዝግጅት ያስፈልገናል። በዝግጅታችን ልክ ተጠቃሚ የሚያደርግ እድል እንዳለው ማየት ይቻላል። ሁለተኛው በእኛና በቻይና መካከል እስካሁን በነበረው ቆይታ ያው እንደሚታወቀው ሰፋ ያለ ብድር ከቻይና መንግስት ነው የወሰነው። በኢንቨስትመንትም ሲታይ ሰፋ ያለ ኢንቨስትመንት ከቻይና መንግስት ነው ያለው። በኢትዮጵያና በቻይና መካከል ያለው የንግድ ልውውጥ ሚዛን የጠበቀ እንዲሆን ሁለቱን ሀገራት ተጠቃሚ የሚያደርግና ዘላቂ እንዲሆን ሰፊ ምክክር አድርገናል። በነበረን ቆይታ በተለየ ሁኔታ በአንዳንድ ብድሮች ላይ መጠነኛ ማስተካከያዎች ለማድረግ እድል አግኝተናል። በተለይ የአዲስ አበባ ጅቡቲ ባቡርን በሚመለከት በ10 አመት ይከፈል የነበረው ወደ 30 አመት እንዲሸጋገርና የፎይታ ጊዜውም ሰፋ እንዲል እድል ተገኝቷል። ከዚህም በተጨማሪ የሰው ኃይል ግንባታ እና አንዳንድ ፕሮጀክቶች ላይ የሚያደርጉትን የብድር አጀስትመንት ለማስተካከልና እርዳታ ለማስፋት ከስምምነት ተደርሷል። የቻይና መንግስት ከኢትዮጵያ ጋር የነበረውን ግንኙነት አጥብቆ መቀጠል እንደሚፈልግ፣ በሁሉም መስክ ውጤታማ መሆን እስከቻለ ድረስ መተባበር እንደሚፈልግ፣ በተለይም የኤክስፖርት ምርቶቻችን በስፋት ቻይና እንዲገቡ ለማድረግ ጥረት እንደሚደረግ፣ የኢትዮጵያ አየር መንገድ አሁን ከሚያርፍባቸው ቦታዎች በተጨማሪ ሰፋ ያሉ ቦታዎች በመብረር የሁለታችን ግንኙነት የሚያድግበት መንገድ ላይ ምክክር ተደርጓል። ይህ እንግዲህ በበረራውም ይሁን የሰው ኃይል ግንባታ የምናገኘው ጥቅም እንደ ሀገር ሰጥተን ለመቀበል በምንቀበለውም ተጠቃሚ ለመሆን ላለን ፍላጎት በር የሚከፍት ይሆናል። በድምሩ ሲታይ በቻይና በነበረን ቆይታ ከቻይና መንግስት ብቻ ሳይሆን በርካታ የአፍሪካ መንግስታትና የኢንተርናሽናል ተቋማት ኃላፊዎች ጋር ለመገናኘት እድል አግኝተናል። ከአፍሪካ መንግስታት በነበረን ውይይት ምክክራችን ዋነኛ ማዕከል የነበረው የኢትዮጵያ የአፍሪካ እድገት ሊረጋገጥ የሚችለው የኢትዮጵያን በኢትዮጵያውያን የአፍሪካን በአፍሪካውያን መሆኑንና ዋናው ስራ ከኛ የሚጠበቀው ደጅ መጥናትና መለመን ብቻ ሳይሆን ያለንን ሀብት አውቀን በወጉ በመጠቀም ራሳችንን ለማሻሻል ካለንበት ሁኔታ ለመሸጋገር በተለይም ከደህንነት ወለል በታች የሚኖሩ ዜጎቻችንን ከዚያ ለማውጣትና እንደ ሰው እንዲኖሩ ለማድረግ በቂ ስራ መስራት እንደሚጠበቅብን የተሻለ መግባባት ተፈጥሯል። ቀደም ሲል የተካተላችሁት ጠቅላይ ሚኒስትሩ የቻይና ጉብኝታቸውን አስመልክተው የተናገሩት ነው። አሁን ደግሞ በኤርትራ ጉብኝታቸው ኢትዮጵያና ኤርትራን የደረሱበትን ስምምነት የተመለከተውን መግለጫ ተካትን እንመለስ። ከትናንትና በኤርትራ በነበረን ቆይታ አንደኛው ስራችን በኢትዮጵያና ኤርትራ መካከል ካለው በተጨማሪ በኢትዮጵያ ኤርትራና ሶማሌ መካከል ያለው ግንኙነት አንድ ደረጃ ከፍ ብሎ ሰላም በጋራ የምንሰራበት፣ ልማት በጋራ የምንሰራበት፣ የትብብር መንፈስን የምናጠናክርበት፣ ህዝቦቻችን በቀጠና ያለውን እድል ማክሲመም መጠቀም የሚችሉበትን ሁኔታ እንዲመቻች ተስማምተናል። ጥሩ የተግባባንበት ስብሰባ ነበረ። በኢትዮጵያና በኤርትራ መካከልም እንደዚሁ ቀድመን የጀመርነውን
የሁለትዮሽ ግንኙነት መሬት ለማስነካት ወደ ተግባር ለመቀየር አሰብን መጽዋንና አስመራን ለመጎብኘት ችለናል። አሰብ በነበረን ቆይታ እስካሁን የተደረጉ ዝግጅቶች እና በቅርቡ ወደቡን ከፍቶ ስራ ለመጀመር የሚያስችል ዝግጅት ለመገምገም ያለበት ደረጃ ለማየት እድል ተገኝቷል። ቀሪ ስራዎቹን ባነሰ ጊዜ አጠናቀን በቅርቡ ስራ ለመጀመር የሚያስችል ቁመና ላይ መሆናችን አይተናል። መስዋዕ በነበረን ቆይታ አንድ የመርከብ ስራ ወደ ቻይና የሚጓጓዝቃ መጫን የመጀመሪያዋን ስራ ጀምራ አግኝተናታል። ይሄም ላለፉት 20 አመታት በኢትዮጵያና ኤርትራ መካከል በንግድ ሊገኝ የሚገባውን ያጣናውን ነገር ለማካካስ የነበረንን ቁጭት ያስጀመርንበት ድንቅ ለት ነበር።